ሰላም ሰላም የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? ዘነበ በላይ ነኝ። ዛሬም እንግዲህ እንደተለመደው ደግሞ ሌላ አይነት ቆንጆ የሆነ ክራር ይዤላችሁ ቀርቤያለሁኝ። እንደምታዩት በጀርባው ያለው ውበት ነው ይሄ። በጀርባው እንደዚህ አይነት ውበት አለው። በጎን ደግሞ እንደዚህ ያለው በፊት ለፊት እንደዚህ ነው። እዚህ ጋር ቶማስ ቃል አለው። ያው የመረጠው ሰው እንደሱ ስለፈለገ ካሁን በፊት ቻናሌ ላይ አይቶት ነው ክራሩን የመረጠው። ከስር ላይ የሚታያችሁ አይነት ክራር ማለት ነው። ካሁን በፊት የለቀቁት ቪዲዮ ላይ የክራር ትምህርት ቪዲዮ ነበር እና ከሱ ላይ ነው ያየው። ከእስራኤል ሀገር ነው። እንዲሁም ሌላ ተጨማሪ ሌላ ክራር ማዟል። እሱን ማስታወቃለሁኝ ማለት ነው። ስለዚህ ዛሬ ስለ ክራሩ አይነት ለማሳየት ነው። እዚህ ጋር እንደምታዩት ትንሽ የሆነች አውት ማድረጊያ ትንሽ የጃክ ማስገቢያ ትታያለች። እዚህ ጋር ደግሞ አውት ማድረጊያ በፍሪ ፌዝ አውት አድርጌዋለሁኝ ጉልበት እንዲኖረው ማለት ነው። በባዶም እንደሰማችሁት በጣም ጉልበት አለው። በጣም ማለት ነው በባዶ ይዞ ለመጫወት። ስለዚህ ይሄ ሲስተም ምንድን ነው? የፈለገው ወንድሜ በባዶም ሲጫወት ድምጽ ኦቨር እንዲሆንልኝ እፈልጋለሁ። እንደገና ደግሞ በኤሌክትሪክም መጠቀም ስፈልግ በኤሌክትሪክ መገጥሜ ደግሞ በስፒከር መጫወት እፈልጋለሁ ስላለ ስሜቱን ተረድቼው ነው ራሱን አስመስዬ የሰራሁት የፈለገውን የመረጠውን አይነት ክራር ማለት ነው። እንዲያውም ከዛኛው ካየው ክራር የኛውን ትንሽ የተሻሻሉ ብዙ ነገሮች አሉ። እዚህ ጋር ግራውንድ አስሬዋለሁኝ። ይሄ ነገር አይፈታም። ግራውንድ ከስር ላይ ተያይዞ የተሰራ ነው። ሌላ ደግሞ እዚህ ጋር የምትመለከቱት የጊታር ፒካፕ ነው። ተነቃይም እዛው ላይም እንዲታሰር አድርጌ ነው የሰራሁት። ትፈልጉ ታነሱታላችሁ፣ ሳትፈልጉ ደግሞ እዛው ላይ መቀመጥ ይችላል ማለት ነው። ስለዚህ ምንድን ነው ያደረኩት? እዚህ ጋር ሰውየው ሲፈልግ በኤሌክትሪክ እንዲሰራ ሲፈልግ እችን እንደዚህ አድርጎ እዚች ጋር ማስገባት ማለት ነው። ታያችኋለች፣ እዚህ ጋር አስገብቶ ከዛ በኋላ እኛውን ደግሞ እዚህ ጋር ያደርግና ቢቲዎች አሉ እዚህ በቢቲዎች እዚች ጋር በሚፈልግበት ሰዓት ቢቲዎችን ማሰር ነው ማለት ነው። አታችሁታላ። ስለዚህ
ሁለ ገብ ነው ክራሩ ተነቃይም ሳይነቀልም እንዲሰራ ነው ያደረኩት። ስለዚህ ወንድሜ እንዳልከው አድርገን የሰራሁት ያልከውን በሙሉ አድርጌዋለሁ። ይሄው ክራሩም ቅርጹ ይሄው እንዳለ ነው የመረጥከው ክራር በፊት የመረጥከው ማለት ነው። እና ይሄን ይመስላል ክራሩን የምትፈልጉም ካላችሁ እንግዲህ ከስር ላይ ባለው ስልክ መደወል ማዘዝ ትችላላችሁ። የትም ላላችሁ ሰዎች የትም ሀገር ሆናችሁ ለምታዙ እንልክላችኋለን ማለት ነው። ስለዚህ ከልብ አመሰግናለሁ። ወደ ቀጣይ ደግሞ ሌላ አይነት ክራር ደግሞ አስተዋውቅላችኋለሁ ማለት ነው። አመሰግናለሁ።